ነው ስለ ጌትነቱ ማስረጃ ስጠኝ ስጠኝ ስለ ጌትነቱ ማስረጃ ይኸው ለአሁኑ እሱ ራሱ የውሸት ነው የሚሰብከው ሰውን አምላክ አትበላ ትጸንሻለሽ ማለት ጽንስ ማለት ፍጡር እንጂ ፈጣሪ አይደለም ወንድ ልጅ ትወልጃለሽ ነው ያላት አይደል መልአኩ መልአኩ ከሆነ አንተ ማስረዳት እምቢ ስትለኝ እኔ ላስረዳዬ ነው ከእናቱ ማፀን እንደተወለደ መልአኩ ገብርኤል ለማርያም መጥቶ ነግሯታል አይደል ይህን እናምናለን ከሆነ ጽንስ ማለት ፈጣሪ ነው ፍጡር ይሄ ነው ጥበብ እንግዲህ ጽንስ ማለት እቺ ንገረኝ በቃ ጽንስ ፍጡር ነው ፈጣሪ ፍሊቪት እኮ እሱን አንተ ነህ ያልከው ሰዎች ናቸው ያሉት እንጂ ፕሊስ ከእሱ ጋር ማውራው ሰዎች ናቸው ያሉት እንጂ መጻፍ አይልም ፍጹም ሰው ፍጹም አምላክ የሚል አንድ ቴክስት አምጣልኝ ከ27ቱ የሐዲስ ኪዳን መጻፍ አንድ ቴክስት አምጣ እሺ ተራ በተራ እና ታጥልሽ አሁን ደግሞ አንተ በተራ መጀመሪያ የባይብሉን ጥያቄ መልስ አምጣ የባይብሉን ጥያቄ መልስ አምጣ እሰጣለሁ መልስ ግሬ የለም የአላህ ቃል ነው አይልም ቢከሊመት ምንሁ اسمه المسيح عيسى ابن مريم ነው የሚለው እንጂ ቃል ነው አይልም ተሳስተሃል እሺ ምን ምዕራፍ ላይ ምን ምዕራፍ ላይ ስለም አታጠው ነገር አታውራ አንተ ከሱ አትሻለም እሱ ይሻላል እውነተኛ ዳሮ ኢሳ እውነተኛ ያላ ቃል ነው ይላል ምን ቁጥር ላይ ምን ይሁን ይላል ምን ቁጥር ላይ ሱረቱ መርየም ላይ ስለ ቃል ሱረቱ መርየም ላይ አይናገርም የሚናገረው ሱረቱ አሊ ኢምራን ላይ ነው ስለ ቃሉ ቁርአን ምዕራፍ 3 ቁጥር 45 ሱረቱ አሊ ኢምራን ላይ ወኢዝ ቃለት አልመላኢከቱ ያ መርየሙ ኢነላሃ ዩበሽሩኪ ቢከሊመቲን ሚንሁ ነው የሚለው ከሱ በሆነ ቃል በቃሉ በማን በኩል መጣላት በገብርኤል በኩል በከሱ በሆነ ቃል ስሙ አልመሲህ ኢሳ የሆነ የተባለ ልጅ ተወልጃለሽ ያበስርሻል አላህ ስሙን ማን ተወልደ በስራቱ ነው አልመሲህ ኢሳ ምን ማለት ነው አልመሲህ ኢሳ ማለት ፕሊስ አንተ ለሁለት እንዴ ሁለት በአንድ ጊዜ ሁለት ዛፍ ላይ ተወጣለ እንዴ ኧረ ተረጋጋ ከቻልክ የሱንም ትምህርት አዳምጥ ይኸውልህ ከቻልክ የሱንም ትምህርት አዳምጥ ኦኬ አሁን ኢሳ ኢብኑ መርየም አልመሲህ ማለት ለምን ቆዩ አንድ ጊዜ ተረጋጉ ለሁለታ እንዳወራም ጠብቁን መሲህ ማለት የውል አባሽ ማለት ነው ቃሉ በአረብኛ ነው መስሐ ማለት ማአባሽ ማለት ሰራጅ ማለት ነው አልመሲህ ኢሳ የተቀባ በምንኛ በምንኛ በኢብሩ እንደዚህ በምን ቋንቋ መሲህ ኢብራይስቱ እንደዛ ኢብራይስቱ ማለት የተቀባ ማለት አሁን እንደ የተሾመ አረ ማን ሾመ ማን የቀባው ሰራጅ ማለት ነው አዎ አባሽ ነው አባሽ ነው ማለት ነው እንዴ ነው የሚያብሰው ለምጣሞችን አይነ ስውራንንና ድውዮችን ሰዎች የሚያብስ ነው አንድ ነገር ልና ተግባባ መጀመሪያ ልጅችን ንግባባ በዚህችን ንግባባ ተረድተኛል መልሴን አራስ እናንተ ምን ተማሩ ነው መልሴን ተረዳኝ ወይ ቀድመቸው ኖ እኔ የምፈልገው የተጠየቅኩት መመለሱን ማረጋገጥ ፈልጋለሁ እኔ እንደዚህ ተመልሷል ወይ የጠየቀኝ ጥያቄ መልሱን ሰጠው አልሰጠኝ እሺ ልጨርስልህ ተረጋጋ አሁን ወደ መጽሐፍም ደሞ ስንመጣ ሉቃስ ወንጌል ላይ በመራፍ 1 ከቁጥር 26 ጀምረ እስከ 37 አንብበው መልአኩ ገብርኤል ገሊላ ከተማ ወደምትገኝ ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጥቶ ምን አላት ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል እነሆ አትፍሪ ትጸንሻለሽ ወንድ ልጅ ትወልጃለሽ ፕሊስ የጀመርኩት እኔ ነኝ እኔ መጨረስ ያለብኝ ወንድ ልጅ ትወልጃለሽ አላት ጽንስ በመጀመሪያ በሴት ማህፀን ውስጥ የሚጠመጥ ብጣሽ ስጋ ማለት ነው ፈጣሪ ይሄን ይሄን መልእክት ገብርኤል ይዞ ከመምጣቱ በፊት እና አብርሃም ያመልኩት የነበረው አምላክ ብጣሽ ስጋን አይደለም ጽንስን አይደለም ቀጥሎ ወንድ ልጅ ትወልጃለሽ አላት ወንድ ልጅ ማለት ፍጡር እንጂ ፈጣሪ አይደለም አእምሯችን መስራት አለበት እዚህ ጋር ከፈጣሪ ጋር ጦርነትን መቅጠም አንችልም ይሄን ልንገራሽ ተግባባል እሺ ስሙን ኢየሱስ ትወልጃለሽ ከዛም ምን አላት እሱም ታላቅ ይሆናል ጌታ አምላክም ያ አባቱን የዳዊትን ዙፋን ይሰጣል አለ
አባቱ ማን ነው? አባቱ ማን ነው? አባቱ ማን ነው? አልጨረስኩም። አባቱ ማን ነው? እግዚአብሔር አብ። የአባቱን የዳዊትን ዙፋን ይዛታል። ዳዊት ለኢየሱስ ምኑ ነው? ምኑ ነው ዙፋን ማለት? ዙፋን ማለት ዳዊት ለኢየሱስ ምኑ ነው? ዙፋኑ ጋር እንመጣለን። ዙፋኑ ጋር ዳዊት ለኢየሱስ ምኑ ነው? ዙፋን ማለት ምን ማለት? ፕሊዝ ፕሊዝ። ዳዊት ለኢየሱስ ምኑ ነው? በባይብልን ነው የምጠይቀው። ዳዊት ለኢየሱስ ምኑ ነው? ምኑ ነው ዳዊት ለኢየሱስ? አትፍራ፣ አትፍራ፣ ፕሊዝ አትፍራ። የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤትም ላይ በዳዊት ዘር ነው የመጣው። በያዕቆብ ቤትም ላይ ለዘላለም ይነግሳል አለ። ዳዊት የማን አባት ነው? እዚህ ቦታ ላይ መልስ ስጠኝ። እቺ ብቻ ነው ፈልገው። ዳዊት የሰለሞን አባት ነው። የሰለሞን አባት ነው። የአባቱን የዳዊትን ለምን አለ መጽሐፉ? የእግዚአብሔር ቃል አለ። ዳዊት በንግስና ነግሷል ኢየሩሳሌም ላይ። አሁን ንግስናውን ተወው። ለራሱ ነው የነገሰው። ለኢየሱስ ምኑ ነው ዳዊት? ኢየሱስ ለዘላለም ይነግሳል። ዳዊት ለኢየሱስ ምኑ ነው? አንተ መጽሐፍ መናገር ትፈራለህ እንዴ? አትፍራ። ዳዊት ለኢየሱስ ምኑ ነው? እስቲ ንገረኝ አደራ። የሁሉ ሰው ይጠብቃል። እኔም እናገራለሁ። ዳዊት ለኢየሱስ ምኑ ነው? ዳዊት ይጨምርልህ። ማቴዎስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ አልመለስክም፣ መመለስ አልፈለግክም። መልሱ ለምን ዳዊት ልጅ የአብርሃም ልጅ የኢየሱስ ትውልድ ይላል። ማቴዎስ ወንጌል አብርሃምና ዳዊት ለኢየሱስ ምኑ ናቸው? አያት ናቸው። ቅድመ አያት ናቸው። በቃ እነሱ ደግሞ ለጌታ ምንድን ናቸው? ለፈጣሪ ፍጡር ናቸው። ባሮች ፍጡራን። አዛኝ ኢየሱስ ደግሞ የፍጡራን ልጅ ነው ማለት እንደዚህ ነው።